ልባርካችሁን የመጣሁት አሜን እያላችሁ ውሰዱ። መጽሐፍ ቅዱስ ላይ ኤልሳቤጥ በወለደችበት ጊዜ ጎረቤቶቿ መጥተው የሕፃኑን ስም ማን እንበለው አሏት። ዮሐንስ አለቻቸው። ከዘርሽ በዚህ ስም ተጠርቶ የሚያውቅ አንድ እንኳን የለም አሏት። ዛሬ ልባርካችሁ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር በረከት ዘራችሁ ባልተጠራበት ስም ያስጠራችሁ። በኢየሱስ ክርስቶስ ስም ዘራችሁ ያልገባበት ቦታ ያስገባችሁ። ዘራችሁ ያላየውን ወግ ማድረግ ያሳያችሁ። በጌታ በኢየሱስ ስም እኩዮቻችሁ ያረገጡትን እግዚአብሔር በኢየሱስ ስም ያስረግጣችሁ። ልባርካችሁ በመወለዱም ብዙዎች ደስ አላቸው ተብሎ እንደተጻፈ በጌታ በኢየሱስ ስም የደስታ ምክንያት ያርጋችሁ፣ የምስጋና ምክንያት ያርጋችሁ፣ የረፍት ምክንያት ያርጋችሁ፣ የሰላም ምክንያት ያርጋችሁ፣ ለሰው የመሳካት ምክንያት ያርጋችሁ፣ ለሰው በር የመከፈት ምክንያት ያርጋችሁ፣ ለሰው የጸሎት መልስ በኢየሱስ ክርስቶስ ስም ያርጋችሁ። ልባርካችሁ እቅዳችሁ ይስመርላችሁ፣ የጀመራችሁት ዳር ይድረስላችሁ። ሰው ሁሉ በመከናወን ይወቃችሁ፣ ሰው ሁሉ በስኬት ይወቃችሁ፣ ሰው ሁሉ በፍሬያማነታችሁ ይወቃችሁ። ልባርካችሁ ለሚያምነውም ለማያምነውም በረከት ያርጋችሁ። የተራበ አጉራሽ ያርጋችሁ፣ የታረዘ አልባሽ ያድርጋችሁ። በኢየሱስ ክርስቶስ ቤታችሁ ሙሉ ይሁን፣ ልጆቻችሁ አይፈሩ። ኢየሱስ ክርስቶስ ፀሐይ በቤታችሁ ላይ ይውጣ። በጌታ በኢየሱስ እግሮቻችሁ ከፍታን ይርገጥ። በጌታ በኢየሱስ ክርስቶስ ዘራችሁ የጠላቶችን ደጅ ይውረስ። በጌታ በኢየሱስ ክርስቶስ ከክፉ ሁሉ ይጠብቃችሁ፣ ውጊያችሁን ይዋጋላችሁ። እግዚአብሔር መልስ ይስጣችሁ። በአጠገባችሁ 1000 በቀኛችሁ 10,000 ይውደቅላችሁ። በአንድ መስመር ይመጡባችኋል፣ በሰባት ይበትንላችሁ። የእግዚአብሔር አብሮነት ያስደንቃችሁ። በየዕለቱ መዝሙር ይጨምርላችሁ፣ በየዕለቱ ቃል ይጨምርላችሁ፣ በየዕለቱ ድምፁን ይጨምርላችሁ። በጌታ በኢየሱስ ስም ልባርካችሁ። በገባችሁበት ቤት ሳቅ ይሁንላችሁ። በገባችሁበት ቤት የሰላም ንጉሥ አብሯችሁ ይግባ። በጌታ በኢየሱስ ክርስቶስ ስም ዘሮቻችሁ የምስራቹን ወንጌል ይስሙላችሁ። በጌታ በኢየሱስ ስም ከዘራችሁ አውሬ የሚበላው አይኑር። በጌታ በኢየሱስ ክርስቶስ ስም ያንኳኳችሁት ይከፈትላችሁ። የምትፈልጉት እጃችሁ ይግባላችሁ። አንገት አትድፉ። ቀን አይጨልምባችሁ። የሰው ፊት አያሳያችሁ። መለመን አይሁንባችሁ። በጌታ በኢየሱስ ስም የመትረፍረፍ ምዕራፍ በሕይወታችሁ ላይ ይከፈትላችሁ። በዚህ የእውነት ቃል ባርካችኋለሁ። በኢየሱስ ክርስቶስ ስም ካፌ ቃል በቀር አይሆንባችሁም። ይህን ለምትወዷቸው ቤተሰቦቻችሁ ሼር፣ ኮፒ ሊንክ፣ ሪፖስት በማድረግ አጋሯቸው። እወዳችኋለሁ። ልባርካችሁን የመጣሁት አሜን እያላችሁ ውሰዱ። መጽሐፍ ቅዱስ ላይ ኤልሳቤጥ በወለደችበት ጊዜ ጎረቤቶቿ መጥተው የሕፃኑን ስም ማን እንበለው አሏት። ዮሐንስ አለቻቸው። ከዘርሽ በዚህ ስም ተጠርቶ የሚያውቅ አንድ እንኳን የለም አሏት። ዛሬ ልባርካችሁ